سلام نش قومي لصليلش بالبيتش انت نو يلا يت هدا يا لجي ابات ايتوبياوي ادلم اتلم قوي زغنتن تيو يت نو يالو اغرو اغرو يا لجي شابات تغورتش ايوش بتا اون اني اندزي سايش اندزي نچ انجي تغورتالچ بتا وري غورتوشال بتا قلات غورتوشال بتا يالطبقشو كيسارا بانچ لاي هونوال بتا لك نو اونت نو لي بار داسا تا براديس ستي نغر تغلبطه بلوات نغر اغزابير يا 13 عام تاريخ يقيرا امين امين غبطوشال አዎ ይሄ አመት ገብቶሻል? እህ ገብቶሻል? አዎ ስደት ላይ ነበርኩኝ ስደት ላይ ነበርኩኝ አንቺ? አዎ በዛ ጊዜ ልጅ ነበር? ከዛ በፊት ነበር ልጅ አሁን 7 አመት ሆነው? ልጅ አዎ 6 አመት ሆነ 6 አመት? አዎ ጥቅምት 1 6 ጨርሳ ወደ 7 ሄደ እኮ 7 ነው አጨብጭ በለ ጌታ ሲክብር ስጣ ብዙ ጊዜ የምታምኛቸው ሰዎች ይጎዱሻል በጣም እኔው አንቺ ምንድነው ያልሽ ምንድነው ያስባለሽ ያለው ነገር አንቺ የምታምኛቸው አዎ ሰዎች ጎርተውሻል በጣም በጣም በዚህ ዙሪያ ሁለት ሰው ነው ይጎዳሽ አንቺ ሜሬጅ ዙሪያ ላይ ሁለት ሰው ጎርተሻል ገባሽ አባትሽ ማን ነው የልጅሽ አባት አንደኛ ሁለተኛ የሆነ ሰው አሁን ደሞ ያከባው እነት ነው ይዞራል እነት ነው ነገሩ አይለቀቅ እጃችሁን ዘርጉና ነገርሽ ተለቀቀ ባለ አሜን ከናንተ ቤት ኦፕሬሽን ሆነ ሰው አለ ኦፕሬሽን እኛ ቤት ወንድሜ ወንድምሽ መቼ በጩቤ ቶክቶ እኔ ስደት ላይ ሆኜ የማማን ወልጄ ታልመ እስቲ ነው ህመምተኛ ነው እስካሁን ይተመማል እስካሁን አዎ ባንቺ ምክንያት ዛሬ ግን ይሄ ክርስ ተነቀለ አሜን በዚህ ምክንያት አሜን በዚህ ምክንያት ሊገለው የሚፈልግ ጣላ ዛሬ ተመቷል አሜን እኔ ብያለሁ ባንተ ምክንያት የማይሻገሩ ሰዎች ይሻገራሉ አሜን እግዚአብሔር ባንተ ምክንያት ብዙዎችን ያሻግራል እስቲ አልፈ ትሄዳለህ በሉት ትወጣለህ በሉት በጩቤ ተቀደደ ከዛ የተወሰነ ህመም ከባድ ሳይሆን መጠነኛ ህመም ሰውነቱ ላይ አለ ባድ ነገር አለ የተገጠመለት በሰዓቱ አዎ ከሌላ ሰውነት እሱ ላይ ተገጥሞ ያ ያማል ያ እንዲያብጦ ማለት ነው ፕራሲዮኑ እንዲ ነው የተተረተረ ነው እዚ እንዲያብጦ መስራት አይችልም አሁን ባንክ ነው የሚሰራው ግን ያማል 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 ወንድምሽ ነው አው ታናሽ የቤታችን መጨረሻ የቤታችሁ መጨረሻ የኢየሱስ መጀመሪያ ይሆናል አሜን እልልታ ጭብጨባ እሺ ፈረሰ በሉ አንዴ እግዚአብሔር ምስክሬ ነው እናንተ ቤት ውስጥ ከባድ መርገም አለ በጣም ከባድ መርገም በጣም ከባድ ሊያሳልፋችሁ የማይችል በጣም አንድ ሞከረ ሁለት ሞከረ ሶስት ሞከረ አራት አምስት ሰው ሞክሯል እስካሁን አምስት ሰው እግዚአብሔር የነኝን ዘር ያዘው የክፉ መንፈስ ዛሬ ሲመታየው አሜን እሺ ፈረሰ በሉ ፈረሰ እርግጠኛ ነኝ እውነት ነው አዎ መርገም አለ በጣም ስትይዙ የሚያስጥል እውነት ነው መሬቱ የውርስ ቤት ነው መሬቱ የውርስ ቤት ነው የውርስ ነው በውርስ የመጣ ነው እና በቃ ቤት ውስጥ ሰላም የለም ያዝነው ነገር ሁሉ በቃ ይጠፋል ያዙት ይጠፋል እሺ በሁሉ ነገር እህቶቼ በጥቅላላ ጤነኛ አይደሉም በሽተኛ ነኝ ማለለው እኔ ነኝ በቃ በጣም በጥንካሬ ምሰራው ግን እነሱ መሃል እኔ ለየት ብየንም ልታየው ሁሉም ጀርባ ነው የሚሰጡኝ ግን ባይብራላቸው ባንቺ ምክንያት ሁሉም ይወጣሉ አሜን አጨብጭባችሁ በእኔ ምክንያት ያለ ሰው በጣም የሚገርመው አንቺ ለሞት የሚፈልግ እየደረሰ አቅም ሲያጣለው ዛሬ እግዚአብሔር ነገርሽን አሜን አሜን በሱዳን የተደገመ ድግምት እግዚአብሔር ዛሬ አፈረሰው አሜን በለዋላይ እሳት ይቀመጥ የእግዚአብሔር እሳት ለዋላይ ትለፍ ያዘችውን የሚያባክን ዛሬ የተመታየው በእግዚአብሔር ቅባት በኢየሱስም ትለቀቅ የመለቀቅ ቀን ይሁንላት እርግማን ከዘመኗ ይሰበር ከ
ከዘሮቿ ተሰበረ ሳት ተሰበረ አጨብጭባችሁ ለጌታ ሞት አልፏል ሰማሽ ጌታ መጣልሽ እስቲ ሞት አለፈ በሏት ጌታን ተወጃለሽ አዎ አደገኛ ጭንቀት ውስጥ ነው ያለችው አደገኛ መከራ ውስጥ ነው ያለችው አንተዋወቅም አይደል አዎ ፍርሃት ውስጥ ነው ያለችው እንደውም የምትፈሪው አይወርሽም የተባለው ላንቺ ነው አንዱ አሜን እስቲ አሜን በሉ አሜን የምትፈሪው አይወርሽሽም በሏት የሆነ የምትፈሪው ነገር አለ ልክ ነው አዎ የምትፈሪው ነገር አለ አዎ እግዚአብሔር እንዲያለሽ ዛሬ ባንቺ ላይ የወጣውን መረጃ ቀድጄዋለሁ አሜን አጨብጭቡና ለጌታ ክብር ተቀደደ የሆነ መረጃ አለ ጠላት ያወጀው መረጃ ልክ ነው እናት ማን ነው ስምሽ ስምረት ከዚህ በኋላ ብቻ እነኛት በይ ኢየሱስ እኔ ካንቺ ጋር ነኝ አሜን አሜን መደበዳን ማን ተስፋ ያረጋል ከዛ ሱሃረረ እንዴት ይደቃል ያስቸግራል ከምልክ ማለፍ ግን ይቻላል በኃያሉ እግዚአብሔር ይችላል ጌታ ይችላል አቤት ይችላል አይቻለው ባይኔ በህይወት ዘመኔ አጨብጭቡና ለጌታ ክብር ምድረ በዳን ማን ተስፋ ያረጋል ወንድም አለሽ ወንድም ታናሽ ነበር በሰሜኑ ጦርነት መርዶ ከተነገረን ሁለት ወራችን ነው ባትነግሪ እንደስ ይለይ ነበር ግን አሁን ደሞ ከባድ አዘን አለ አንቺ ያዘንሽ በራስሽ ጉዳይ ባላለሽ እጮኛለኝ ወጪ እጮኛ እጮኛሽ የት ነው ያለው መቀሌ መቀሌ እስቲ አጨብጭቡላ ለጌታ ክብር ኢየሱስ ካለ የሚበላሽ ነገር የለም አሜን አሜን እሺ አሜን ደሞ በተለይ ነብይ ከተናገረ አይበላሽ አሜን ለምን ሳያቅ ነው ነብይ የሚናገረው አንተዋወቅ ማለት ጠላት ያንቺን ነገር ለማበላሸት በኃይል ነው የመጣው እግዚአብሔር ዛሬ መጥቷል አሜን ሁለተኛ ምርኮሽ ተመለሰ አሜን እስቲ ምርኮሽ ተመለሰ በሏት አሜን ከዚህ በኋላ ልንገርሽ ምርኮ በምርኮ ምን ይሆንብኛል ብለሽ ሳትፈሪ እግዚአብሔር ራሱ አሜን አሜን ተወጫለሽ የሚለው ለሷ ነው አሜን አንድ የሆነ ነገር ይዘሽ ስትወጫ ያለ አሜን እስቲ መውጣት ይሆናል በሏት ድገሙና በሏት ድገሙና በሏት አሜን ድገሙና በሏት አሜን ሻላካ ፕራዛኒያስ አትሞች አሜን መርዶ ነጋሪ የጠላት ስራ እየፈረሰ ይሁን ከ13 ሰዎች ቤት መርዶ ተመጣ አሜን ሊቀድም ያለ አውሬ ተቀደመ ቤታችሁን በመርዶ ለሚመታ ይወጣ ተመጣ እስቲ በኔ ቤት በሉ አንዴ በኔ ላይ መርዶ አይሆንም ነገሬ በሉ በእግዚአብሔር እጅ ነው ስለዚህ ተለቀቀ ካርዴናሴ ማን ነው ስምሽ እናት ማን ነው ስምሽ ስምረት ስምረት የት ቸርች ነሽ ኢግልስ ማውንቴን የት ነው ጃክሮስ አካባቢ መስቀለኛው ጋር ያለው ጃክሮስ አሁን የታወጀብሽ አዋጅ አለ የተፈራ ነገር አለ ይበላሻል ተብሎ ሊበላሽብሽ ያንቺ ነውሽ አሜን አይበላሽም አሜን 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 እግዚአብሔር ሰው አሜን ያንቺ ነው በሏት አሜን ንገሯት አሜን እግዚአብሔር ካለ በሏት ማንም አፈርሰው አሜን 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 ጸልይ ፈራሽ አይደል ሰጠውሽ አሜን ወስጃለሁ በቃ ቁጭ በይ አጨብጭቡና ደሞ
دمو اغزابير يدرشال اشي يدرشال امين دمو يولش سيطان لماسقنات بادباباي بكبر يدرشال امين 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 درسوال بيستي درسوال بيستي درسوال هنيتاوچ هنيتاوچ اسفرونيم اسفرونيم كزي بوحالا كزي بوحالا ليقوارط يالا نغر ليقوارط يالا نغر تقتلوال تقتلوال تشاو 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 انلتا چبچبا እስቲ ፈረሰ በሉ አንዴ በቃ እጮኛሽም በጣም ተወጃለሽ እ ጣላት ግን ጣልቃ ገባ አ ማለት በጣል ተጣልተን ነበር እሺ እና ፈረሽ እ ማለት ምን ላይ ይመስለኛል አትላዩ እንደዚህ በሏት አትላዩም በሏት አሜን አሜን ተስማማሽ አው እስማምቻለሁ በዘይት ማተም ላርግላት ከዚህ በኋላ ሞገስ ታገኝ አሜን አትናገሪውሽ ትንሽ ከተናገረሽ አንቺ ኃይለኛ ስለሆንሽ ር ስታረጊ ድንጋጤ ውስጥ ይገባልስ ቀና በይናይ በትልቅ ሊሞዚን ነው የሚድርሽ ጌታ አሜን ለመስክርነት እዚህ ተመጫለሽ አሜን ይሁንላት አሜን አሁን እሷ ትንሽ አይደለች ቁመታውን አይታችሁ ነው አሜን በስማ በኢየሱስ ስም ተፈጸመ ሁለተኛ ከጇ የሚመታ በረከትሽን የሚበላ የጠላት ሥራ ፈርሷል አሜን ተፈጸመ አሜን አጨብጭባችሁ ለሰራዊት ጌታ ለእግዚአብሔር ክብር አሜን በቃ ግንባርሽ ነክቷል አሁን ተፈላጊ